ጸጥታው ጸጥታው ወረዳ መንግስቱ ለስራ መንግስቷል። አሁን ከምነት ጸጥታው ለስራ ከወጣ አሁን ሌላ ያፈቃል የችግሩ ጣጣ። ስራው ከተሰራ ሁሉም ተተባብሮ ውጤቱ ድርብ ነው። እንዳነባበሩ ተጠቃሚ አድርገን ሁላችንም አብሮ ሀገር እየሰራ ሀገር እየሰራ ለህዝብ እያሰብን ሳንሆን ቀበሮ ሰዓቱን አክብረን እንድንገባ ቢሮ ሻፉት ተንስቷል። ወረዳው ዘንድሮ ብልጽግና ብልጽግና ይዞ አብይ ከመጣ መሬት እህል ሆነ ችግር ታገር ወጣ። ህወሓት ተመልሶ ችግሩን ታመጣ። ወንድም ሴትም ታንሰብ ሰው ጎበዝ እንውጣ። አዋቂው እንደ አባት ወጣቱ እንደ ልጅ መናናቅ አያውቁም መከባበር እንጂ የወረዳው ሰልጣ መናናቅ አያውቁም መከባበር እንጂ 58 ወጣት ወረዳው ፈንጂ የሚወረወሩ በሱላይማን እና በአቶ መሩ እጅ ሀገረ ተጠቀቅ ብሎ በመውጣቱ ከወረዳው ፈልጣኝ ከ58ቱ በሩጫ ዋይ ደግሞ ቢተኩሱ አይሰጡ ቢሮጧ ደግማቸው ቢተኩሱ አይሰጡ ተጊድ የሰጧቸው ካለው ከእውቀቱ ፈልጣኛ ፈልጣኞች ከኛ የወጣችሁ ይቅርታ አድርጉልን ስለጎዳናችሁ። አሰልጣኞቻችን ዱ አድርጉላቸው ይህን ሁሉ ወጣት ለዚህ ማብቃታቸው። ንግግሩ ጣፋጭ የፊቱ ፈገግታ እንደ ሙሳ አሰልጣኝ ከየትም አይመጣ ያሉትን እንዲህ አይል መርሃባ ነው እንጂ ያ ኮንትራክተሩ ያሽራየ ልጅ ንገራችሁ መስና ግዴታ የህግ ማንነት ሁሉም በየአይነት አስተምሮን ሄዷል። እንዳለ የሚሉት ተቀብለነዋል። እኛም ከእውነት ስሙኝ ወንድሞች፣ አደራ አደራ። ብዙትን ትምህርት ሁሉም በየተራ ለህዝብ እናስተምር በፍቅር በሰላም ከትትና ጋራ እኛ ተተዛዘን እኛ ተከባብረን ተተዛዘን አንዳችን ለአንዳችን ለሰው እንተርፋለን። እንኳን ለራሳችን ከፍሻ 14 ሲዙ ዘመን አማን ያድርግልን ኢትዮጵያ ሀገሯን። አሁን እናድር ሙስሊም ክርስቲያን እንዲያሸጋግረን ይህንን ዘመን ይቅርታ አድርጉልኝ። እኔ የምጠይቅ እዚህ መድረክ ላይ እኔ የምጠይቀው ለአሰልጣኞቻችን ሞቅ ያለ ሞራል ነው።
ይህ አሁን የምናየው ትርኢት ብዙ ወታደራዊ ማሰልጠኛዎች ውስጥ ቁልጭ ብሎ የምናየው የሰልፍ ትርኢት ነው። እንቅስቃሴውን ተመልከቱ። የሆነ ወታደራዊ ውበት ያለው ወታደራዊ መልክ ያለው ሰልፍ ነው እያሳዩ ያሉ። በእኛ ፊት ለፊት ሲያልፉ ቆመን አጨብጭበን ብናሳልፋቸው ጠይቃለሁ። ወንድሞች ለመግለጽ ነው። Thank you.